በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን በመስከረም ወር የሚነበብ የሚጸለይ የብፁዓዊ አቡነ ሙሴ ገድል ማንበብ እንጀምራለን። አንድ አምላክ በሆኑ በአብ እና በወልድ በመንፈስ ቅዱስም ስም አምነን መስከረም አራት ቀን የሚነበብ የተወደደ የጻድቁ የአቡነ ሙሴ ገድል እንናገራለን። የተወደደ የአቡነ ሙሴ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ በእውነት ይኑር፣ አሜን። የመንግሥተ ዘመን በማይፈጸም ጽኑ በሆነ በእግዚአብሔር ስም በነፋሳት ላይ የውሃ ድንኳኖችን የምታረጋ በደመና መሸከሚያ ሆድ የባህር ውሃን አምጥተህ በመላእክት እጅ ወደ ላይ የምታወጣ በመባረቅትና በነጎድጓድ ኃይል የምትፋጠነው እያጸና መብረክና ብልጭልጭታ እንዲወጣ የምታደርገው በአራቱ ማዕዘነ ዓለም እስኪሰማ ድረስ እንዲጮህ የምታደርግ ለዘርና ለመከር እንዲሆን እንደታዘዘ ወደ ምድር የምትልከው የተራቡትን ለማብላትና የተጠሙትን ለማርካት ለሀብታምና ለድሃ ለሰውና ለእንስሳ እስከ ዘላለም ድረስ እንዲዘንብ የምታደርግ አንተ ነህ። ቅድመ ዓለም ከአብ በተወለደና በኋለኛው ዘመን ከድንግል ማርያም በተወለደ በእግዚአብሔር ወልድ ስም እናገራለሁ። የእርሷን ሥጋ ለብሶ ለሕዝብ ወንጌልን እያስተማረ 33 ዓመት ኖረ። ከዚህም በኋላ በአይሁድ ቅናት ታሞ ሞተ፣ ተቀበረ። በሦስተኛው ቀን እሁድ ከሌሊቱ በአስር ሰዓት ተነሳ። ለደቀ መዛሙርቱ መጽሐፈ ኪዳንን እያስተማራቸው 40 ቀን በምድር ላይ ተቀመጠ። በታላቅ ምስጋናም ወደ ሰማይ አረገ። በአስረኛው ቀን ለ12 ሐዋርያትና ለሌሎችም በደብረ ጽዮን ሳሉ መንፈስ ቅዱስ የተባለ ጰራቅሊጦስን ላከላቸው። የንጋት የጠዋት ፈረሶች የተባሉ ሐዋርያትም የልማድ መጠጥ ያደለ ጰራቅሊጦስን ጠጥተው ሜድንና ጳርጤን ኤለማሙጤ የተባሉ የሌሎችን ቋንቋዎች ሁሉ ተናገሩ። አንድ ዓመት የእስራኤልን ሀገር ካስተማሩ በኋላ ዕጣ ተጣጥለው እስከ መጨረሻው ድረስ ዓለምን ዞረው አስተማሩ። ከዚህ በኋላ ማርና ብፁዕ የተባለ የጻድቁን የቅዱስ አባ ሙሴን ገድል መጻፍ እንጀምራለን። የተጋድሎቱ መልክ የሚያስደንቅ ነውና የመንግስቱ ጽናትና ጾሙም የሚወደድ ነው። አዲስ የሆነ ወንጌል ሊሰብክ ዘንድ ከግብፅ አገር ወደ ኢትዮጵያ ያመጣጡን ነገር እንናገራለን። ይህም የእግዚአብሔር ሰው የተባለ አባ ሙሴ ነው። ይህ አባት የጻድቃንና የሰማዕታት የመነኮሳትና የጳጳሳት አባት ይባላል። የእነዚህም እረኞች ቁጥራቸው 8 ነው። በግንና ወተትንም አመጡለት። ያን ጊዜም ከሁለት ዓመት በታች ያሉ ሕፃናት ተገደሉ። ሁለት ዓመት ሲሆነውም ከእናቱ ጋር ጌታችን ኢየሱስ ክርስቶስ ወደ ግብፅ አገር ወረደ። በግብፅና በኢትዮጵያ 3 ዓመት ከ3 ወር ተቀመጠ። እድሜውን ቢቆጠር ከመሰደዱ አስቀድሞ በቤተልሔም 2 ዓመት፣ በስደት 3 ዓመት ከ6 ወር፣ በናዝሬት ሀገር 25 ዓመት፣ ወደ መንግሥተ ሰማያት የምታገባ ወንጌል እያስተማረ 3 ዓመት ከ3 ወር ኖረ። ያን ጊዜ ሕፃናትንም እየዳሰሰ ይባርካቸው ዘንድ ወደ እርሱ መጡ። ደቀ መዛሙርቱ ወደ እርሱ ያቀረቧቸው ሰዎች ተቆጧቸው። ጌታችን ኢየሱስ ክርስቶስም ይህን ተመልክቶ ሕፃናትን ወደ እኔ መጡ ዘንድ ተዋቸው፣ አትከልክሏቸው አላቸው። መንግሥተ ሰማያት እንደነርሱ ላሉ ናትና፣ እውነት እውነት እላችኋለሁ እንደነዚህ ሕፃናት ሆኖ የእግዚአብሔርም መንግሥት ያልተቀበላት ሰው ወደ ውስጡ አይገባም። እንደዚህም ብሎ በክንዶቹ ታቀፋቸው፣ እጁን በላያቸው ላይ አስቀምጦ ባረካቸው። ከእነዚህ ሕፃናት አባ ሙሴ እንዳንዱ ነው። ፈጽሞ የሚያስደንቅ ነገርም ከአባታቸው መወለድ አስቀድሞ ጌታችን ኢየሱስ ወደ ገሊላ ምድር ሄደ። በጨለማ ለሚኖሩ ለገሊላ ሰዎች ታላቅ ብርሃን ወጣላቸው ያለው የነቢዩ ቃል ይፈጸም ዘንድ ነቢዩ እንደተናገረ የክርስቶስ የመለኮቱ ብርሃን በላያቸው ላይ መጣ። የገሊላ ምድር በምትሆን ይህችውም የቃና ምድር ናት። ባቲላስ የምትባል ሀገርም አለች። ከብንያም ነገድ የተወለደ የዮካን ልጅ የናትናኤል ዘመድ የሚሆን ዶክሚማስ የተባለ ሰው ሰርግ አደረገና ዘመዶቹና ወዳጆቹን ጠርቶ ሰበሰበ። የሰርጉ ሰዎች ከተሰበሰቡ በኋላ ወደ ናትናኤል ሄዱ እና ወደ ሰርጉ ምሳ መጥቶ ማዕዱን ይባርክልን ዘንድ የሙሴን ጌታ ማልድልን አሉት። ናትናኤልም ወደ እርሱ ሄደና የአባቴ ወንድም ወደሚሆን ወደ ዶክሚማስ ሰርግ መጥተህ ቤቱን ትባርክ ዘንድ ጌታ የኢየሱስ ክርስቶስ ሆይ ማልድሃለሁ አለ። ጌታም ልመናውን ተቀበለና ወደዚያ ቦታ ከእርሱ ጋር ሄደ። ወደ ሰርጉም በገባ ጊዜ ሁለተኛ በሁለት ወገን ድንግል የሆነች ወደ እናቱ እመቤታችን ማርያም ወደ ሰርጉ እንድትመጣ ላኩ እና እመቤታችን መጣች።
ጌታችንንም ከፍ ካለ ቦታ ላይ አስቀመጡት፣ የሚበላም አመጡለት። ጴጥሮስን በቀኙ እንድርያስን በግራ አስቀመጧቸው። ከዚህም በዚያ ቦታም ከሹማምንቶቹ ከካህናት ከአይሁድ ጋር ብዙ ሕዝቦች ነበሩ። ከእርሱም ጋር ሳሉ ከጌታችን ደቀ መዛሙርቱም ከጌታችን ጋር ያን ጊዜ ተቀመጡ። ምሳ በልተው ከጨረሱ በኋላ ወይን አምጥተው ጠጡና ባለ ሰርጉ ወይን አለቀበት። ከዚያም በኋላ የሰርጉ ባለቤት የሚያጠጣው ወይን በቤቱ ውስጥ አጥቷልና ፈጽሞ አዘነ። ወደ ቤቱ እየወጣ እና እየገባ ከሐዘኑ ብዛት የተነሳ የሚያጠጣ ወይን ስለሌለው አለቀሰ። ወደ ሰርጉ ከመጡት ሕዝብ የተነሳ አፈረ። በሁለት ወንጌል ድንግል የምትሆን እመቤታችን ቅድስት ድንግል ማርያምም ፈጽሞ እያዘነ ሲያለቅስ ባየችው ጊዜ ራራችለት። ወደ ተወደደ ልጇ ወደ ጌታችን ኢየሱስ ክርስቶስም ሄዳ የሰርጉ ባለቤት ወይን የለውም እና እርሱ ፈጽሞ ያለቅሳል እኮ አለችው። ስለዚህም ነገር ጌታችን ኢየሱስ ክርስቶስ ሴትዮ ሆይ ከአንቺ ጋር ምን አለኝ አላት። የምትለምኝ ጊዜ አልደረሰምና የምትለምኝው ገና ጊዜው እስከሚደርስ ድረስ ይህንንም ያለ ወይን ስለተባለ ደሙ ነው። በቀናች ሃይማኖት አምነው ለሚጠጡት ሰዎች የሕይወት መጠጥ ይህ ነውና። ዳግመኛም ስለ አስቆርቱ ሰው ይሁዳ እንዲህ አለ። ያን ጊዜ በሰርጉ ውስጥ የለምና ጌታችንም እስከሚመጣ ይጠብቀው ነበር። በፊቱ የሚያስደንቅ ታምርን ያደርግ ዘንድ ይህንን አይቶ ከአይሁድ ዘንድ እርሱን ስለሚያስይዘው የሚያስበውን ክፋቱን ቢተው ብሎ ነው። ይሁዳም በደረሰ ጊዜ ጌታችን ኢየሱስ ክርስቶስ የሰርጉን አሳላፊዎች እነዚያን ጋኖች ውሃ ሙሏቸው አላቸው። እነዚያም ጋኖች ስድስት ሲሆኑ ሁለት ሁለት መስፈሪያ ውሃ ይዙ ነበር። በሞሏቸውም ጊዜ ጌታችን ኢየሱስ ክርስቶስ የሰርጉን ተላላኪዎች ቅዱና ለሰርጉ ሰዎች አጠጡ አላቸው። ተላላኪዎቹ ውሃ ከሞሏቸው ከድንጋይ ጋኖቹ ቀርተው ጌታችን እንዳላቸው ለሰዎቹ አቀረቡ። የካህናት አለቆቹም ወይን የሆነውን ያንን ውሃ በቀመሱ ጊዜ ፈጽመው አደነቁ። እንዲህ ያለ መጠጥ ከተፈጠሩ ጀምሮ ጠጥተው የማያውቁም ነበርና። የሰርጉ አስተናጋጅና ተቆጣጣሪ ሙሽራውም እንዲህ አለው፣ ሰው ሁሉ የሚጥመውንና ያማረውን ወይን ለወዳጆቹ አስቀድሞ ያጠጣል። ጠጥቶ ከረኩም በኋላ ዝቅተኛውን ወይን አምጥቶ ያጠጣል። አንተ ግን የሚጥመውን ወይን እስካሁን ሰዓት አቆይተ ጠጥተ ከጠገብን በኋላ የሚጥመውን ወይንህን ለእኛ መጣህልን አለው። ይህንንም ያለው ባለማወቁ ነው። ጌታችን ኢየሱስ ክርስቶስ ውሃውን የሚጥም ወይን እንዳደረገው አላወቀምና። ዳግመኛም በሰርጉ ውስጥ ያሉት ሰዎች ይህንን ድንቅ ታምር አላወቁም ነበር። በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም በቀርና ከደቀ መዛሙርቱ ከባለ ሰርጉ ከዮካን ልጅ ከዶኪማስና ወይን የሆነውን ውሃ ከቀዱ ከአሳላፊዎች በቀር ውሃው ብቻ በታምር ተቀይሮ ወይን እንደሆነ ያወቀ ሰው የለም። በሰርጉ ውስጥ ካሉ ይህን ታምር ያወቁ ሰዎችም በጌታ በኢየሱስ ክርስቶስ አመኑ፣ በእርሱም የሚያምኑ ሕዝቦችም ሆኑት። በአባ ሙሴ አባትና እናት ሰርግ ፈጽሞ የሚያስደንቅ ታምር ሆነ። የሙሽራው አባት የዮሴፍ የጸራቢው ልጅ ነው፣ ስሙም ዮስጦስ ይባላል። ወንድሞቹም ይሁዳ፣ ዮሳ፣ ያዕቆብ ይባላሉ። አራት ሴቶች ልጆችም ነበሩት። እናቱም ከሌዊ ወገን ናት፣ ስሟም ጵርስቅላት ባላ ይባላል። ይህችውም የዮካን ልጅ የዶኪማስ ልጅ ናት። ይህችውም የአባ ሙሴ እናቱ ናት። በሰርጋቸውም ጌታችን ኢየሱስ ክርስቶስ ውሃን ወይን አድርጎ የሚያስደንቅ ታምርን አደረገ። ይህ ሁሉ የሆነው ከእነርሱ ስለሚወለደው ስለዚህ ስለተመረጠው ልጅ ነው። በውስጥና በውጭ ባለ ንጽህናው በእርሱ ወዳጅ ይሆናልና። የጌታችን የኢየሱስ ክርስቶስ ዕድሜው 33 ዓመት ከሶስት ወር ሲሆነው አይሁድ በእርሱ ላይ ቀኑና መጋቢት 27 ቀን ሰቀሉት። በሶስተኛው ቀን ከእንቅልፍ እንደሚነቃ ጎልማሳ መጋቢት 29 ቀን ተነሳ። ከተነሳ በኋላ በአርባኛው ቀን ወደ ሰማይ አረገ። ያረገበትም ቀን ግንቦት 8 ነው። ግንቦት 18 ቀንም ጽርሐይ ጽዮን በተባለ ቦታ በሐዋርያት ላይ ጰራቅሊጦስ ወረደ። ጌታ ባረገ በሰባት ዓመት የሰማዕት መጀመሪያ ሆኖ እስጢፋኖስ ተገደለ። ጌታ ባረገ በስምንት ዓመት ጳውሎስ አመነ። ጌታ ባረገ በ245 ዓመት ሀገረ ኢትዮጵያ በአቡነ ሰላማ ስብከትና በጻድቁ አባ ሙሴ ስብከት በእውነት አመነች። የተወደደ የአቡነ ሙሴ ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለም ይኑር፣ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከብፁዕ አቡነ ሙሴ ረድኤት በረከቱ ጸሎት ቃል ኪዳን ይክፈለን። የምሕረት የቸርነት ስራው ይስራልን። ሀገራችን ኢትዮጵያን ዳሯን ሰዓት መሃሏን ገነት ያድርግልን። መላውን ህዝበ ክርስቲያን ቅዱስ ቤተ ክርስቲያናችንን ከሚመጣባት ከምንሰማው ከሚፈራው ሁሉ ይጠብቅልን።
የኢትዮጵያ ትንሣኤ ያሳየን። ሀገራችን ፍጹም ሰላም ያደርግ። በረሃብ በጦርነት በመከራ ውስጥ ያሉትን ሁሉ ስለ አቡነ ሙሴ ብሎ መነቸርነት ያድርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሳ ለነ ኢታብአነ እግዚኦ ውስተ መንሱታሁ አድኀነነ ወባህላነ ምን ኩሉ ኩስ መዚያኪ እቲ መንግስት ያለስባት ዓለም አለ። በሰላም ቅዱስ ገብርኤል መልአክ ወእግዝእት የማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግስተ ስላሴ ዘላለም ናት።